ማሻላ የድሮ ትዝታችን። ሰላም አለይኩም፣ እንዴት ናችሁ? አልሐምዱሊላህ። ሽክሮን ሀቢ ላይቭ እኮ ነው አንተ። አባ የደነዘዘ ላይቭ ነው፣ ላይቭ ነው። ሰላም አለይኩም። አሪፍ አሳመራችኋት፣ ጌጥ አስመሰላችኋት እኮ ጌጥ አስመሰላችሁት። አለይኩም ሰላም፣ እንኳን ደስ ያላችሁ። ሰላም ናችሁ? ኬፍ እች እናንሳ እንዴ? ችኛዋን ወደዛ እናስጠጋው እንዴ? ቦታ ላይ ቆማችሁ ቦታ ቦታችን ያዙ። እሺ፣ በሯ ላይ ሴንተር እንድትሆን መሀል ላይ ቆማችሁ ቦታችሁን ያሉ መሀል ላይ ቆማችሁ ኤሌክትሪክ አለ እንዴ? ኤሌክትሪክ የሌለበት ምን አለ? አወዱ ተጫዋና ነው። ማሻአላ አባከለም ወጥ ነው ላይ ሰው መግባት ለምን አይጀምርም? እኔ ምን
ባለቀ ሰዓት እንትን ይሉና ግፊያ ይፈጠራል። አሁን ቶሎ ቢለቋቸው ጥሩ ነው። አይ መግባት እኮ አሁን ሴቶቹ እየገቡ ነው። አባስ ዋይፋይን ከፍቷል። ቆሟል። በር ላይ በር ላይማ በጣም ተሰልፏል። አቤት ዲኮር የብላኒ ሰላም አለይኩም። እንኳን ደስ ያላችሁ። አለይኩም ሰላም አለይኩም። ኬፍ ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? አፈያ አልሐምዱሊላህ። አሜን አሜን። ማሻአላህ ማሻአላህ ማሻአላህ። ሰላም አለይኩም። ምን ብለህ ሰውዬው ፋይል ፈጠኛለህ እኮ ማን ነው? አባይ ነካሲ ሰላም አለይኩም። እንዴት ናችሁ? ወይ ሰላም ናችሁ? ወአለይኩም ሰላም። እንዴት ናችሁ? ስራ ጥሩ? እንዴት ነህ? አለን አልሐምዱሊላህ። አለሁኝ። አለይኩም ሰላም። እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም አለው። አልሐምዱሊላህ።